ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፍላችሁ ኒቆዲሞስ መርሃ ግብራችን ነው። በኒቆዲሞስ መርሃ ግብራችን ከኦርቶዶክስ ሃይማኖት ውጭ ያሉ ሰዎች የሚያነሱትን ጥያቄ በመምህራን መልስ የምናሰጥበት ነው። እንግዲህ ለዛሬም የተነሳውን ጥያቄ መልስ ሊሰጡን መምህር ቢትወደድ ወርቁን ጋብዘናል። መምህር እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እንግዲህ ቅድም እንደተናገርኩት በኒቆዲሞስ መርሃ ግብራችን ከኦርቶዶክስ ሃይማኖት ውጭ ያሉ ሰዎች የሚያነሱትን ጥያቄ መልስ የምናሰጥበት ነው። ለዛሬም አንድ ጥያቄ ደርሶናል። ጥያቄው ደረሰን በስልክ የውስጥ መስመራችን ነው። እንደዚህ ይላል ጥያቄው፣ በእኛ እምነት ብዙ ታምራት ይደረጋል። በየሳምንቱ እጅግ በጣም ብዙ ፈውስ ይከናወናል። ሽባው ይተረተራል፣ ጎባጣው ይቀናል፣ እውሩ ይበራል፣ ደንቆሮም ይሰማል። ጌታም በወንጌሉ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። እናንተ ግን በእኛ አዳራሽ የሚደረገውን ፈውስ ትቃወማላችሁ፣ ትክክልም እንዳልሆነ ስትናገሩ ትሰማላችሁ። ከቃሉ ጋር እየተጋጫችሁ እንደሆነ ግን ታውቃላችሁ። የቤተ ክርስቲያናችሁ አስተምሮ በዚህ ላይ ምን ይላል የሚል ጥያቄ ነው የደረሰን። እንግዲህ መልካም። እንግዲህ ጠያቂያችን እግዚአብሔር ይስጥልን። እንግዲህ አጠቃላይ የጥያቄው ሀሳብ ከተአምራት ጋር የተያያዘ ነው እና እንግዲህ ከጠያቂያችን እንደተረዳሁት አንድ ተአምር መስራት ለምሳሌ ድዊ መፈወስ ወይ ሽባ መተርተር ወይ ለምጽ ማንጻት ወይ እውር ማብራት ወይ ጎባጣ ማቅናት ከፍ ሲል ደግሞ ወይ ሙት ማስነሳት እንደ ትልቅ ተአምርና በትክክለኛ መንገድ በትክክለኛ ጎዳና በእግዚአብሔር መንገድ ለመሆናችን እንደ ምልክት አድርገው እንዳዩት ነው እንግዲህ ጠያቂያችንን የተረዳሁት ያንን ነው። እና እኛ ደግሞ የምንጀምረው ምንድን ነው እንግዲህ ሙት ማስነሳት፣ ድዌ መፈወስ፣ ሽባ መተርተር፣ ለምጽ ማንጻት፣ ውራንን ማብራት፣ ጎባጦችን ማቅናት፣ ከዚህም የበለጡ ሌሎች ታምራትን መፈጸም አንድ ሰው ቢፈጽም የእግዚአብሔር ሰው ለመሆኑ ማረጋገጫ አይደለም። ይህንን እንደ ማስገንዘቢያ አንስቼ መናገር እፈልጋለሁ። ማንኛውንም ታምራት ብናደርግ ታምራት አደረግን ማለት የእግዚአብሔር ለመሆናችን ምልክት ሊሆን አይችልም። ምክንያቱም ምንድነው በዓለማችን ላይ ለምሳሌ ብዙ ጠንቋዮች አሉ፣ አስማተኞች አሉ፣ መተተኞች አሉ፣ ድግምተኞች አሉ። የተለያዩ ዘዴዎችን እየተጠቀሙ ታምራትን ሊያደርጉ ይችላሉ፣ ሲያደርጉም ኖረዋል። ስለዚህ እነዚህ በሰይጣን መንፈስ እየሄዱ እንደዚህ አይነት ታምራትን የሚያደርጉ ሰዎችንም ታምራትን ስላደረጉ ብቻ የእግዚአብሔር ልንላቸው ነው ማለት ነው። እና መጀመሪያ ማስተዋል የሚያስፈልገው ታምራትን አደረግን ማለት የእግዚአብሔር ነን ማለት አይደለም። ይህንን መጀመሪያ ጠያቂያችን ቢገነዘቡ መልካም ነው። ሁለተኛ ነገር ደግሞ እንግዲህ አሁን ስለ ተአምራት ስለተነሳ ተአምር ራሱ ምንድን ነው ከሚለው ስንነሳ እንግዲህ ተአምር የሚለው ቃል በመጀመሪያ እንደው ድርጊቱ ላይ ሳይሆን ራሱ የቃሉ ትርጉም ተአምር ማለት ምልክት ማለት ነው። ምልክት ላላመኑ ሰዎች የሚሰጥ ምልክት ወይም ደግሞ አንድ የሆነ ነገር ስንፈልግ የሚሰጠን ምልክት ተአምር ይባላል። ተአምር ቃሉ ግዕዝ ነው። ወደ አማርኛ ሲተረጎም እንግዲህ ምልክት ነው። ይሄ ማለት እግዚአብሔር ቸርነቱን፣ ካህሊነቱን፣ መጋቢነቱን ለመግለጥ የሚሰራው ስራ ምን ይባላል? ተአምር ይባላል ማለት ነው። ስለዚህ ተአምር ምልክት ማለት ነው። ይህንን ማስተዋል ያስፈልጋል። እና ሌላው ስለ ተአምር ስናነሳ ትክክለኛው ተአምር አንደኛ በእግዚአብሔር ቸርነት የሚፈጸም ነው። ትክክለኛ ተአምር ከሆነ ትክክለኛ ተአምር ያልኩበትን ምክንያት በኋላ ላይ ነው የምናገኘው እና በእግዚአብሔር ቸርነት የሚፈጸም ነው። ሁለተኛ እግዚአብሔር የሚሰራው ተአምር ሃይማኖታዊ ትርጉም ያለው ነው፣ አንድን ሰው ለመጥቀም የሚደረግ ነው። ሶስተኛው ደግሞ ትርጉም ያለው ተግባርም ነው። እንደ አራተኛ የማነሳው ነጥብ ስለ ተአምር ምንድን ነው? ተአምር ብዙ ጊዜ የተፈጥሮ ህግጋትን የሚሽር ነው። የተፈጥሮ ህግጋትን ይሽራል። የተፈጥሮ ህግጋትን ካልሻረ ምናልባት ሁኔታው ኖርማል ነው ሊባል ይችላል። የተፈጥሮ ህግጋትን ሲሽር ግን ተአምር ይባላል ማለት ነው። ይህንን እነዚህ ነጥቦች ከተአምራት ጋር በተያያዘ ማስተዋል ያስፈልጋል። እንግዲህ ተአምራት ትርጉማቸው ይሄ ከሆነ
በርግጥ አምላካችን ኢየሱስ ክርስቶስ ክብር ይግባውና ብዙ ተአምራትን ፈጽሟል። ሙታንን አስነስቷል፣ ድውያንን ፈውሷል፣ ሽባዎችን ተርትሯል፣ ለምጻሞችን አንጽቷል፣ አጋንንትን አውጥቷል፣ ሙታንን አስነስቷል። ብዙ ብዙ ተአምራትን አድርጓል አምላካችን ኢየሱስ ክርስቶስ። ስለዚህ ለርሱ ተአምራትን ማድረግ የባህሪ ገንዘቡ ነው ማለት ነው። የተፈጥሮ ግጋትን ሽሮ አምላካችን ኢየሱስ ክርስቶስ እነዚህን ነገሮች ሊፈጽም ይችላል። ሌላው ደግሞ እርሱን ያመኑ እርሱን የተከተሉ ሰዎችም ተአምራትን ሊያደርጉ እንደሚችሉ አምላካችን ኢየሱስ ክርስቶስ አስተምሮናል። ቅድም ጠያቂያችን እንደተናገሩት አምላካችን በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ በዚያ መሰረት በቅዱሳት መጻሕፍት ተጽፎ እንደምናገኘው አባቶቻችን ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ቅዱሳን ጻድቃን የተፈጥሮ ሕግጋትን ሁሉ እየሻሩ ብዙ ነገሮችን ብዙ ስራዎችን ሰርተዋል። ስለዚህ ይህንን በቅዱሳት መጻሕፍትን ማንበብ ነው እና በቤተክርስቲያናችን እንደተማርነው ብዙ ተአምራትን የፈጸሙ አባቶቻችን እናቶቻችን አሉ። ይህንን መጽሐፍ ቅዱስም ስለሚያስተምረን የአባቶቻችን የገድል መጽሐፍ የተአምራት መጽሐፍት ይህንን ስለሚያስተምሩን ዞር ብሎ እነሱን ማየት ነው። እንግዲህ ተአምራት ይሄ ከሆነ እንግዲህ ጌታችን ኢየሱስ ክርስቶስም በእርሱ ያመኑ ሰዎች ተአምራትን እንደሚያደርጉ ከተናገረ ስለ ተአምራት ልናውቃቸው የሚገቡ መሰረታዊ ጉዳዮች አሉ። ማለት ተአምራትን በተመለከተ ሌሎች ሰዎች ተአምራትን አድርገው ባደረጉት ተአምራት እኛ እንዳንጠፋ ሊያጠፋ ስለሚችል እንዳንሳሳት አንዳንድ ሀሳቦችን መረዳት ያስፈልገናል። እንግዲህ የመጀመሪያው ምንድን ነው? ተአምራት አስፈላጊ ናቸው፣ ይሄ አያጠያይቅም። ተአምራት አስፈላጊ ናቸው ማለት ግን ተአምራትን አብዝቶ መፈለግ ይገባል ማለት አይደለም። ተአምራት አስፈላጊ እንደሆኑ ቢታወቅም ተአምራትን ወይም ምልክቶችን አብዝቶ መፈለግ ግን አመንዝራነት ተብሏል በመጽሐፍ ቅዱስ። ይህንን በተመለከተ ምንድን ነው በማቴዎስ ወንጌል በምዕራፍ 16 ላይ አሁንም ማስተዋል ያስፈልጋል። ቤተ ክርስቲያን ለተአምራት የተለየ ቦታ ትሰጠው። ለምንድን ነው የማትሰጠው? ተአምራትን መፈለግ አመንዝራነት ስለሆነ። ለምእመናንም ቤተ ክርስቲያን የምታስተምረው ለልጆቿም የምታስተምረው ተአምራትን ምልክቶችን አብዝተው እንዳይፈልጉ ነው። አብዝተው መፈለግ የለባቸውም። ምክንያቱም ለእኛ ለክርስቲያኖች እንደ ክርስቲያን ትልቁ ተአምር ምንድን ነው? የአምላክ ሰው መሆን። የአምላክ ሰው መሆን ትልቁ ምልክት ነው። እነሆ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ተብሎ ተነግሯል። ስለዚህ ትልቁ ምልክታችን አንደኛ የእመቤታችን የቅድስት ድንግል ማርያም በድንግልና ጸንሶ በድንግልና መውለድ፣ ይሄ ለእኛ ትልቅ ተአምር ነው። ተደርጎም አያውቅም እኮ በዓለም ላይ ከዚህ በፊትም አልተደረገም፣ ከእመቤታችን በፊት አሁንም እስካሁን ድረስ አልተደረገም፣ ወደፊትም አይደረግም። የተፈጥሮ ሕግጋትን ሽሮ አምላካችን ኢየሱስ ክርስቶስ እመቤታችን በድንግልና ጸንሳ በድንግልና እንድትወልድ አድርጓታል። ይህ ትልቅ ተአምር ነው ለኛ። ሁለተኛ ደግሞ የአምላክ መወለድ ራሱ የአምላክ ሰው መሆን እኮ ተአምር ነው። ከዚህ የሚበልጥ ተአምር ምን አለ? አምላክ ሰው ሆነ፣ መለኮት ሰው ሆነ፣ ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ፣ ከእኛ ጋር ተመላለሰ፣ አየ ነው፣ ዳሰስ ነው፣ ጨበጥ ነው። ስለዚህ የማይዳሰሰው ተዳሰሰ፣ የማይታየው ታየ። አምላካችን ረቂቁ አምላክ በእኛ በግዙፍ ስጋ ተገልጦ አየ ነው። ከዚህ የሚበልጥ ምልክት ምንም የለንም። እና ይህንን አስመልክቶ እንግዲህ ጌታችን ኢየሱስ ክርስቶስ ሁለት ቦታ ምልክቶችን ወይም ታምራትን በተመለከተ ተጠየቀ። የመጀመሪያው የማቴዎስ ወንጌል ምዕራፍ 16 ላይ አይሁድ መጡና ምን አሉት? ምልክት አሳየን አሉት። እንግዲህ አንተ ስለምታደርገው ነገር ምልክት አሳየን አሉት እና ተአምር አሳየን አሉት። አምላካችን ኢየሱስ ክርስቶስ ምን ነበር ያላቸው? ክፉና አመንዝራ ትውልድ ምልክትን ተአምርን ይሻላል። ስለዚህ አሁን ምልክትን አብዝቶ መፈለግ ተአምርን አብዝቶ መፈለግ ምንድን ነው ማለት ነው? አመንዝራነት ነው። አመንዝራ የሚባለው ምንድን ነው? አመንዝራ እንግዲህ ነገሩ አንድ ነው። ነገሩ አንድ ሆኖ ሳለ አመንዝራ ሰው እንዲለዋወጥለት ይፈልጋል። ስለዚህ አይሁድም በወቅቱ ተአምር እንዲለዋወጥላቸው ትምህርት እንዲለዋወጥላቸው ትምህርት አንድ ሆኖ ሳለ ምልክት አንድ ሆኖ ሳለ ትምህርትና ምልክት እንዲለዋወጥላቸው ይፈልጉ ስለነበረ አምላካችን ኢየሱስ ክርስቶስ ገሰጻቸው። ክፉና አመንዝራ ትውልድ ምልክትን ይሻል። ስለዚህ በአጭር ቋንቋ ተአምርን መፈለግ ምልክትን መፈለግ ምንድን ነው? አመንዝራነት ነው ማለት ነው። ሁለተኛ ቅድም ካያያዝ ነው የማቴዎስ ወንጌል ምዕራፍ 12 ላይ ደግሞ ስናነብ ሌላ ቀን መጥተው ምን አሉት? ጌታችን ኢየሱስ ክርስቶስን አሁንም ምልክትን አሳየን አሉት። ምልክትን አሳየን አሉት። ምልክትን አሳየን ሲሉት ይህንኑ ቃል ጌታችን ኢየሱስ ክርስቶስ ከተናገረ በኋላ ምን አላቸው? ክፉና መንዝራ ትውልድ ምልክትን ይሻል፣ ነገር ግን አለ ከነቢዩ ከዮናስ በቀር ለዚህ ትውልድ ሌላ ምልክት አይሰጠውም አለ።
ነቢዩ ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ እንዲሁ የሰው ልጅም በምድር ልብ ውስጥ ያድራል ብሎ ጌታችን አስተማረ። አሁን ምንድነው ጌታችን ኢየሱስ ክርስቶስ ያስተማረን? ቀድም በትምርታችን መነሻ ላይ የተናገርኩትን ነገር ነው ያጸናው። ለኛ ትልቁ ምልክታችን ታምራችን ምንድነው? ያምላክ ሰው መሆን ነው። የመቤታችን በድንግልና ጸንሶ በድንግልና መውለድ ያምላክ ሰው መሆን ነው። አምላክ ሰው ሆኖ እንደ ጻናት የመቤታችንን ጡት ይዞ ጠባ። ፍጥረቱን ሁሉ የሚመግብ አምላክ የመቤታችን ጡቷን ይዞ ጡቷን ጠባ። ብዙ ታምራትን አደረገ። በዚህ ምድር ተመላለሰ። ሰማያትን በከዋክብት የሚያደምቅ ምድርን ደግሞ በጽጌያት በአበባዎች የሚያደምቅ አምላክ እርሱ ራቁቱን በቤተልሔም ዋሻ በከብቶች በረት ተወለደ ማለት ነው። ይሄ ታላቅ ተአምር ነው። አምላካችን ኢየሱስ ክርስቶስ ሞተ። ይሄ ታላቅ ተአምር ነው። ሞትን ድል አድርጎ ተነሳ። ይሄ ታላቅ ተአምር ነው። አረገ። ይሄ ታላቅ ተአምር ነው። ስለዚህ ለዚህ ትውልድ ከዚህ በቀር ሌላ ምልክት አይሰጠውም ብሎ አምላካችን ኢየሱስ ክርስቶስ አስተምሮናል ማለት ነው። ስለዚህ ምልክት ወይም ተአምር አስፈልጊ ቢሆንም እነሱን የሚፈልግ ሰው ካለ ግን አምላካችን ኢየሱስ ክርስቶስ ገስጾታል ማለት ነው እንዳይፈልግ። እና ብዙ ጊዜ ጌታችን ምልክት አሳየን ተአምር አሳየን ሲሉት ጌታችን እንዲህ ያለ እየገሰጸ ይመልሳቸው ነበር። ይሄን ነው። ሁለተኛው ደግሞ ማስተዋል የሚያስፈልገን ምንድነው? እንግዲህ ተአምር ማድረግ ተአምር መስራት ጸጋ ነው። ከእግዚአብሔር ዘንድ የሚሰጥ ጸጋ ነው፣ የኛ አይደለም። ግን ተአምራትን ስላደረግን ደግሞ ሁለተኛው ነጥብ እንድናለን ማለት አይደለም። ሰው ተአምር ስላደረገ አንድ ምልክትን ስላሳየ ይድናል ማለት አይደለም። እንደውም ልንኮነንበት እንችላለን። ተአምራት የማድረግ ጸጋ ተሰጥቶን ተአምራት ስላደረግን ሳይሆን የምንድነው የማንን ፈቃድ ስለፈጸምን ነው? የእግዚአብሔርን ፈቃድ ስለፈጸምን ነው። ስለዚህ ተአምር ከማድረግ ድውይ ከመፈወስ ሽባ ከመተርተር ምን ከማድረግ የእግዚአብሔርን ፈቃድ መፈጸም ይበልጣል ማለት ነው። ስለዚህ እርሶ ከመጡበት አሁን ቅድምም ካሉት ጋር አያይዘን ታምራት በአይን የሚታዩ ብቻ አይደሉም ማለት ነው። በትክክል አዎ፣ በትክክል ትልቁ እንደውም ከታምራት የሚበልጠውን እኮ ጌታችን አስተማረን። ከታምራት የሚበልጠው ምንድን ነው? የእግዚአብሔርን ፈቃድ መፈጸም ነው። ሰዎችን መታገስ ከታምራት በላይ አሁን ሰው ትዕግስት ባጣ ጊዜ ትዕግስተኛ ሆኖ መገኘት ታምር ነው። ብዙ ሰው ጸሎት ማድረግ ባቆመበት ጊዜ ለምሳሌ የሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ ጌታችን ኢየሱስ ክርስቶስ አንድ ምሳሌ ካስተማረ በኋላ የሰው ልጅ ለፍርድ በሚመጣበት ጊዜ በምድር መካከል እምነት ያገኘውንን ብሎ ተናግሯል። ጸሎት እያደረገ የሚተጋ ሰው ያገኘውንን ብሎ ተናግሯል። ስለዚህ ሰው ጸሎት ማድረግን በተወ ጊዜ በልዩ ልዩ ምክንያት አንድ ሰው ፈተና ተቋቁሞ መከራ ተቋቁሞ በጸሎት ከጸና በእምነት ከጸና ይህም ተአምር ነው ማለት ነው። በአምልኮተ እግዚአብሔር መጽናት፣ ብዙ ሰው ከአምልኮተ እግዚአብሔር በሚወጣበት ዘመን በአምልኮተ እግዚአብሔር ጸንቶ መገኘት ይሄ ከተአምር ሁሉ የሚበልጥ ነው ማለት ነው። አምላካችን ኢየሱስ ክርስቶስ ያስተማረን ይህንን ነው እና ተአምራት አሁን ለማድረግ እንደው ልዩ ትኩረት እንዳንሰጠው አሁንም ጌታችን ኢየሱስ ክርስቶስ አስተማረን። በዚህ አትድኑም አለ። የምትድኑት የእግዚአብሔርን ፈቃድ በመፈጸም ነው ብሎ አምላካችን ኢየሱስ ክርስቶስ አስተማረ። ይህንን ማስተዋል ያስፈልጋል። ሌላው አሁንም ሐሰተኞች እኮ ታምራትን ሊያደርጉ ይችላሉ። ወይም ታምራትን በማድረግ ጸጋ እኛ በዚያ ጸጋ ብቻ ልንድን አንችልም። ለምሳሌ አሁን በብሉይ ኪዳን አንድ ቃል እንመልከት። ምንድን ነው? ታምራትን ማድረግ የእግዚአብሔር የመሆናችን ምልክት አይደለም፣ ማሳያ አይደለም። ታምራት ላይ መጠንቀቅ አለብን። ይህንን እንደው በመጽሐፍ ቅዱስ ትምህርት በደንብ ግልጥ ለማድረግ መጀመሪያ ኦሪት ዘጸአት ምዕራፍ 7 ላይ ያለውን ታሪክ ማንበብ በቂ ነው። ምንድነው ኦሪት ዘጸአት ምዕራፍ 7 ላይ ያለውን? በእርግጥ በኋላም ሶስተኛ ማነሳው ነጥብ አለ። ኦሪት ዘጸአት ምዕራፍ 7 ላይ እግዚአብሔር ሙሴን ወደ ፈርዖን ቤት ላከው። ወደ ፈርዖን ግባና ሕዝቤን ልቀቅ ይልሃል እግዚአብሔር ብሎ ላከው ሙሴን። አሮን አንደበት ይሆንልሃል አለው። ሙሴና አሮን ተያይዘው ወደ ፈርዖን ቤተ መንግስት ሄዱ። ወደ ፈርዖን ቤተ መንግስት ሄደው እግዚአብሔር ሕዝቤን ልቀቅ ይልሃል ብለው ተናገሩት ፈርዖንን። ፈርዖን ህዝቡንም አለቅም እግዚአብሔርን አላውቅም፣ ለመሆኑ እናንተ እግዚአብሔር የምትሉት ስለላካችሁ ምን ምልክት ታሳዩኛላችሁ አላቸው ይላል። ከዚያ ምን አደረገ? ሙሴ በእጁ በትር ይዞ ነበር፣ በትሩን ጣለ። በትሩን ሲጥል ያ በትር ምን ሆነ? እባብ ሆነ። አሁን ይሄ ምንድን ነው? ምልክት ነው፣ ተአምር ነው ማለት ነው። አሁን ማን ነው አንድ በትር አሁን አንድ ሰው መጥቶ እዚህ ጋር ቢጥልና እባብ ቢሆን እኔና አንቺም አንቀመጥም፣ እንደነግጣለን። የተፈጥሮ ግጋትን የሻረ ስለሆነ ከዚያ በኋላ ምን አደረገ ይላል? ፈርዖን ጠንቋዮቹን አስጠራ። ፈርዖን ጠንቋዮቹን አስጠራና የፈርዖን ጠንቋዮች ምን አደረጉ? በትራቸውን ጣሉ። በትራቸውን ሲጥሉ የፈርዖን ጠንቋዮች የጣሉትን በትሮች ምን ሆኑ ይላል? እባቦችን ሆኑ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ከእግዚአብሔር መንገድ ውጪ የሆኑ ሰዎችም ጠንቋዮችም ምን ሊያደርጉ ይችላሉ ማለት ነው? ታምራትን ሊያደርጉ ይችላሉ። አሁን ማሻማ ቃል አለ። ለምሳሌ ጠንቋዮች ታምራት የሚያደርጉት በእግዚአብሔር መንፈስ እየተመሩ ነው እንዴ?
በእግዚአብሔር መንፈስ እየተመሩ አይደለም። በልዩ ልዩ መንገድ ካጋንንት ጋር እየተስማሙ ታምራት ሊያደርጉ ይችላሉ። አሁን በቤተክርስቲያን ታሪክ እኮ ለምሳሌ እነ ሲሞን መሰሪ፣ ይሄ ሲሞን ጠንቋዩ የሐዋርያት ሥራ ምዕራፍ 8 ላይ ብዙ ታምራት ያደርግ ነበር እንደገና ናኦስ የሚባል ጠንቋይ በቅዱስ እስጢፋኖስ ዘመን በሬ ሹክ ብሎ በሬውን ለሁለት እስከ መሰንጠቅ ደርሷል። ናኦስ ጠንቋይ ነው እንግዲህ እግዚአብሔር ያሳየሽ። ቅዱስ እስጢፋኖስ በሚያስተምርበት ጊዜ ምን አደረገ? በሬ ያስመጣና በሬው ጆሮ ላይ ሄዶ ሹክ አለው ይላል እና በሬው ለሁለት ተሰነጠቀ። በዚያን ወቅት የነበሩት ሰዎች ያው ምልክት በጣም ይፈልጉ ስለነበረ ቅዱስ እስጢፋኖስ ስንትተው ምን አደረጉ? ወደ ናኦስ መጡ ይላል። ከዚያ ቅዱስ እስጢፋኖስ ምን አደረገ? ፈጣሪ ኢየሱስ ክርስቶስ ሆይ ይሄ ጠንቋይ እነዚህን ምእመናን በታምራት እንዳይወስድብኝ ብሎ ጸልዮ ለሁለት የተሰነጠቀውን በሬ እንደገና የእግዚአብሔርን በእግዚአብሔር ቃል በጸሎት አንድ አደረገው። በሬውን አንድ አድርጎ ወደ እርሱ መለሰው ይላል። ስለዚህ ተመልከቻው፣ ሰዎች በሰይጣን መንፈስ እየተመሩ ታምራትን ሊያደርጉ ይችላሉ። በእግዚአብሔር መንፈስ የሚመሩ ቅዱሳን ሰዎች ታምራትን ሊያደርጉ ይችላሉ። እንዴ ከዚህ ጋር በተያያዘ በምን ሊለይ ይችላል? ከእግዚአብሔር መንፈስ ይሆን? አሁን በምን እንለያቸዋለን? ኋላ ላይ እመጣበታለሁ፣ አረሰው። ወደ እነዚያ ወደ ፈርዖን ጠንቋዮች እንምጣ። በትር ጣሉ፣ እባብ አደረጉ። ሙሴ እንደገና እጁን ወደ ብብቱ ሰደደ። ከብብቱ ሲያወጣ ከለምጽ ነስቶ አየው፣ ታምራት አሳየው። የፈርዖን ጠንቋዮችም ያንን አደረጉ። ግን የእግዚአብሔር ተአምር እንደሚበልጥ ለማሳየት የአሮን እባቦች እነዚያን የጠንቋዮቹን እባቦች ዋጧቸው ይላል። ይሄ ማለት ምን ማለት ነው? የእግዚአብሔር ተአምር እንደሚበልጥ ሰይጣን ወይም ሰይጣን ያደረባቸው ሰዎች ምን ተአምራት ቢያደርጉ ከእግዚአብሔር ተአምር እንደማይበልጥ ለማሳየት ይህንን እግዚአብሔር አደረገ። ስለዚህ አሁን ጠያቂያችንም ማስተዋል የሚገባቸው ነገር ምንድን ነው? ተአምር ስለተደረገ ብቻ ተአምራት መደረጉ የእግዚአብሔርነት መገለጫ ነው ብሎ ማጠቃለል መደምደም ወደ ከፋ ስህተት ሊጥለን ይችላል፣ ከእግዚአብሔር ሊለየን ይችላል። ይህንን ነው የምንረዳው። ሁለተኛ ደግሞ ኦሪት ዘኍልቍ ምዕራፍ 21 እና ምዕራፍ 22 በልዓም የሚባለውን ሰው እናገኛለን። ዘኍልቍ ምዕራፍ 21 ዘኍልቍ ምዕራፍ 22 ላይ አሁን በልዓም እንግዲህ ጸጋ ተሰጥቶታል፣ ታምራትን ያደርግ ነበር በልዓም። ከዚያ በኋላ ምንድን ነው የሚገርመው ነገር? በልዓም ትንቢት ሁሉ እስከ መናገር ደርሷል። ስለ አምላክ ሰው መሆን ተናግሯል። እንደገና ደግሞ በልዓም በተለይ ዘኍልቍ ምዕራፍ 22 ላይ አህያውን ያናግር ነበር። እዛ ጋ አሁን እንደ ቀላል ልናየው እንችላለን። ምንድን ነው የእግዚአብሔር መልአክ ሊቋቋመው በወጣ ጊዜ አህያዋ አንዴ እርሻ ውስጥ ትገባለች፣ አንዴ ወደ ግንብ ትጠጋለች። ከዚያ መጨረሻ ላይ በልዓም አንስቶ ሲደበድባት እግዚአብሔር ምን አደረገ ይላል? የአህያይቱን አፍ ከፈተ ይላል። ከዚያ በኋላ አህያይቱ ምን አለችው ይላል? እንዴ ዘኍልቍ ምዕራፍ 22 ላይ ያለ ቃል ነው። ምን አለችው ይላል? ምን አድርጌ ያለው? ለምንድን ነው እንዲምትደበድበኝ? እስከ ዛሬ ድረስ ከአንተ ጋር ስኖር እንዲያድርጌ ባውቃለሁ ወይ አለችው ይላል። አሁን አንቺ እኔና አንቺን እንግዲህ ውሰጅን፣ አህያ ቆሞ ቢያናግረን አንደነግጥ? እንደነግጥ። አሁን ቤትሽ ስትገቢ ቤትሽ የታሰረች ድመት ልክ ስትገቢ ምን ነው እስካሁን ድረስ አስረሽኝ አስራብሽኝ ብትልሽ ምሮ የሚሰማሽ? በጣም እንደነግጣለን። ለምንድን ነው የምንደነግጠው? እኛ እንስሳት ሲናገሩ አይተንም አናውቅም። አሁን አንድ እንስሳ ቢናገር ለእኛ ተአምር ነው። በልዓም ግን አልገረመውም ያ ነገር። ያልገረመው ለምንድን ነው? አህያይቱ ስትናገር በልዓም ያልደነቀ ያልገረመው ለምንድን ነው? በልዓም ራሱ ታምራትን ያደርግ ስለነበር ነው። ታምራትን ያደርግ ስለነበር አህያይቱ ስትናገር አልገረመውም አልደነቀውም። ስለዚህ ምን አላት? ሰይፍ በእጄ ይዤሽ ቢሆን ኖሮ እዚሁ ገልሽ ነበር አላት ይላል። ስለዚህ በልዓም ታምራትን አድርጓል፣ ታምራትን ያደርግ ነበር። ታምራት ማድረጉ ግን ነፃ አላደረገው። እንደውም ምን ይላል እዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ይላል። ስለዚህ ይሄ ነቢይ ታምራት ቢያደርግም መጽሐፍ ቅዱስ በተለይ ቅዱስ ጴጥሮስ ምን ብሎ ጠራው? እብድ ብሎ ጠራው ማለት ነው። አሁን ታምራትን የሚከተሉ ሰዎችን ቅዱሳት መጻሕፍት ጌታችን ኢየሱስ ክርስቶስም ቅዱስ ጴጥሮስም በምን አይነት ቋንቋ እየገለጣቸው እንደሆነ እንግዲህ ማስተዋል ያስፈልጋል። አመንዝራነት ነው፣ ሁለተኛው ደግሞ እብደት ነው፣ አእምሮን እንደመሳት ነው። ስለዚህ እነዚህን ነገሮች ማስተዋል ያስፈልጋል። እና አሁን ለተአምራት ልዩ ስፍራ እንዳንሰጣቸው ቅዱሳት መጻሕፍት የሚያስጠነቅቁን ለምንድን ነው? ሐሰተኞችን በአጋንንት መንፈስ እየተመሩ ተአምራትን ሊያደርጉ ስለሚችሉ ነው። ተአምራትን የማድረግ ጸጋ ቢሰጠው እንኳን አንድ ሰው ተአምራትን ስላደረገ ይድናል ማለት አይደለም። ይህንን ማስተዋል ያስፈልጋል። ከዚህ ጋር ተያይዞ ምንድን ነው እንደ ሶስተኛ ነጥብ ማንሳት የምፈልገው ተአምራት ላይ አሁን ቅድም ካልሽኝ ጋር እንድንጠነቀ፣ አንደኛ ተአምራትን መፈለግ አመንዝራነት ነው፣ ሁለተኛ ተአምራትን ስለፈጸምን አንድንም፣ ሶስተኛ ደግሞ እንድንጠነቀቅ የሚያስፈልገው ምንድን ነው? እንደውም የአውሬውና የመንገድ ጠራጊዎቹ አመጣጥ ምታታዊ ተአምራትን በመፈጸም ነው። ምታታዊ ተአምራትን
አሁን እንግዲህ አውሬው ይመጣል አይደለም? የዮሐንስ ራእይ ምዕራፍ 13 ላይ ስለ አውሬው ምንነት ኮዱ 666 ነው። ከቤት አይሁድ የሚወለድ ነው በደንብ ተነግሮናል። ደም ቅዱስ ዮሐንስ በራዩ አውሬ ብሎ ጠርቶታል። ሰው ነው፣ በግብሩ ነው አውሬ ብሎ የጠራው። እና ስለዚህ 666 ስለተባለው የተባለው አውሬ ይመጣል። ሲመጣ ግን የሚመጣው በምንድን ነው? ታምራትን እያደረገ ነው፣ ታምራትን እየፈጸመ ነው። እንግዲህ እግዚአብሔር ያሳይሽ፣ የክርስቶስ ተቃዋሚ ነው ያ መንፈስ። የክርስቶስ ተቃዋሚ ነው የሚመጣው፣ ዓለምን በሙሉ ለማሳትና ዓለምን በሙሉ በዘንዶ በዲያብሎስ ቁጥጥር ስር ለማስደረግ ነው አውሬው የሚመጣው። አውሬው ሰው ነው፣ ከነገደ ዳንና ከነገደ ኤሳው የሚወለድ ሰው ነው። የአውሬው ዋናው መልእክቱ፣ ዋናው ተልእኮ፣ ዋናው ዓላማው ምንድን ነው? ሰዎች ለሰይጣን እንዲገዙ ማድረግ ነው። ስለዚህ አውሬውም ሆነ የአውሬው መንገድ ጠራጊዎች አመጣጣቸው በምንድን ነው? ተአምራትን በመፈጸም ነው። ታዲያ አውሬውም ሆነ የአውሬው መንገድ ጠራጊዎች የሚመጡት የሚደንቁ ተአምራትን እየፈጸሙ ከሆነ፣ ተአምራትን መፈጸም የእግዚአብሔር ለመሆኑ ማሳያ ነው፣ ምልክት ነው እንዴት ሊባል ይችላል? እንደውም የበለጠ መጠንቀቅና ተአምራት ከሚባሉ ነገሮች ላይ አይናችንን ማንሳት አለብን። አሁን ዛሬ በብዛት እንደምናየው ሰው ብዙ ሰው እየተሳሳተ ያለው በሰይጣን እየተወሰደ ያለው በምንድን ነው? በተአምራት። ትልቁ ተአምር ማመን ነው። ትልቁ ተአምር እንደ እግዚአብሔር ፈቃድ መመላለስ ነው። ትልቁ ተአምር ንስሐ መግባት ነው። ትልቁ ተአምር ስጋው ደሙን መቀበል ነው። ትልቁ ተአምር ተዘጋጅታችሁ ኑሩ ተብሏል። ብዙ ሰው ተዘጋጅቶ መኖር አልቻለም። ተዘጋጅቶ መኖር ይሄ ትልቅ ተአምር ነው። ይሄ ነው እንደ ተአምር የሚታየው እንጂ ሰው ትልልቅ ተአምራትን ስላደረገ፣ ቅድም ጠያቂያችን እንዳለችው ድዊ ስለፈወሰ፣ ሽባ ስለተተረተረ፣ ለምጽ ስለነጻ፣ ጎባጣ ስለቀና፣ እውር ስለበራ፣ ሙትም ስለተነሳ፣ በቃ ያ ሰው ያንን ተአምር ያደረገው ሰው የእግዚአብሔር ሰው ነው፣ ያ ተአምር የተደረገበት ስፍራ ደግሞ የእግዚአብሔር ስፍራ ነው ካልን አሁንም እንሳሳታለን። ለምሳሌ ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ስለ አውሬው አመጣጥ እንዲህ ብሎ ይገልጥላቸዋል። የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ክርስቲያኖች፣ እንደውም ይህንን በደንብ እንደው በእውነት ምዕመናን ሊጠነቀቁበት ይገባል። እንዲህ ይላል የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ምዕመናን እንዲህ ብሎ ያስተምራቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ ላንብበው። እንዲህ ይላል ማንም በማናቸውም መንገድ አያስታችሁ ይላል። ማን በትምህርትም ቢሆን አያስታችሁ፣ በተአምራትም ቢሆን አያስታችሁ፣ ትንቢት ተናገርኩም ብሎ አያስታችሁ ይልና ምን ይላል? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ፣ ያ 666 የተባለው አውሬ ማለት ሳይገለጥ አይደርስምና፣ ይኸው እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። እንግዲህ አውሬው እኔ ማን ነኝ እያለ ነው የሚመጣው? እግዚአብሔር ነኝ እያለ ይመጣል። እግዚአብሔር ነኝ ብሎ ሲመጣ የሚደንቀው ነገር ልክ እግዚአብሔር የሚሰራቸው ተአምራቶች አይነት ተአምር ይሰራል። ልክ እንደ ፈርዖን ጠንቋዮች ማለት ነው፣ ተአምር ይሰራል። ከዚያ ምን አለ? ገና ከእናንተ ጋር ሳለው ይህን እንዳልኳችሁ ትዝ አይላችሁ? ምን በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታችን ኢየሱስ ክርስቶስ በአፉ መንፈስ የሚያመጣው የሚያጠፋው፣ ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ፣ ይህንን ማስተዋል ያስፈልጋል። ይድኑ ዘንድ አሁን እኛ ክርስቲያኖች ሆነን የተጠራንበት የመጨረሻ ግን ምንድን ነው? መዳን ነው፣ መንግሥተ ሰማያትን መውረስ ነው። ከሱ መለስ ያሉት ግን እኛ ስንቀር የሚቀሩ ጉዳዮች ናቸው። እኔ ሽባ ብሆን እኮ ሽባ ሆኜ መንግሥተ ሰማያት አልገባም እንዴ? እገባለሁ እኮ። እውር ብሆን መንግሥተ ሰማያት ከሚከለክለኝ ነገር የለም እንዴ? ብዙ አባቶቻችን እኮ አካል ጉዳተኞች ነበሩ። ብዙ ከአባቶቻችን ለምሳሌ ቅዱስ ያዕቆብ እግሩን ያመው ነበር። ብዙ አባቶቻችን እኮ አይናቸውም አያይም ነበር። ብዙ አባቶቻችን በቤተ ክርስቲያን ታሪክ እንደምንማረው አካላቸው በሰማዕትነት የጎደሉ ነበሩ። ያ ግን ለእግዚአብሔር ከመገዛት ምንም ያገዳቸው ነገር የለም። ስለዚህ ይህንን ታምር እኔ ለምንድን ነው የምፈልግበት ምክንያት? ከተፈወስኩ ጥሩ ነው፣ ግን ለምሳሌ እንደው ቅዱስ ጳውሎስ አንድ ቦታ ላይ የጎኑ ጋት ያመው ነበር። የሚገርመው ነገር እዚያ አንደኛ ቆሮንቶስ ምዕራፍ 12 ላይ ያንን የጎኑ ጋት አርቅልኝ ብሎ ቅዱስ ጳውሎስ ደጋግሞ ጸለየ። መጨረሻ ላይ ጌታ ኢየሱስ ክርስቶስ ምን አለኝ አለ፣ ኃይሌ በድካም ይገለጣልና ጸጋዬ ይበቃል። ህመም ተሰጠው፣ ደዌ ተሰጠው። በታምራት ያ ደዌ ያ ህመም እንዲርቅለት ተመኘ። ይሄ ደዌ ለአንተ የተሰጠ ጸጋ ነዋል። ደዌውን ይዞ
ቅዱስ ጳውሎስ አገለገለ። ደዌው ይራቅልኝ ብሎ ሌላ ታምር አልፈለገም። እዚህ ጋር ምንድን ነው የሚለው? ምን አይነት ሰዎች እንደሚሳሳቱ ሲናገር ምን ይላል? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ፣ ይኸውልሽ እዚህ ጋር ነው ማስተዋል። ለጠያቂያችንም ማስገንዘብ የምፈልገው ይህንን ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ፣ ይህንን ቃል አሁንም ልድገመው፣ ይድኑ ዘንድ መንግሥተ ሰማያትን ይወርሱ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት የአውሬው መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። አይሽ ስለዚህ አሁን የሰይጣን አመጣጥ በምንድን ነው? ምልክቶችን በማድረግ የአውሬው አመጣጥ ምልክት ያደርጋል። ምልክቱ እስከ ምን ድረስ ይደርሳል መሰለሽ? ከሰማይ ላይ እሳት እስከ ማውረድ ይደርሳል። ይህንን ደግሞ ቅዱስ ዮሐንስ በራእዩ ሲገልጽልን ምን ይላል? የዮሐንስ ራእይ ምዕራፍ 13 ከቁጥር 16 ጀምሮ እንዲህ ይላል። የዮሐንስ ራእይ ምዕራፍ 13 ላይ እንደውም ከቁጥር 8 ጀምሮ ላንብበው። ምን ይላል? እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። አሁን እግዚአብሔር ይሰውረን እንጂ አንድ ሰው እዚህ ጋር መጥቶ ከሰማይ እሳት ቢያወርድ ድንቅ ነው አይደል? ታምር ነው። እሳት አውርዶ እዚህ ላይ ቢያሳይሽ ይሄ ድንቅ ምልክት ነው። ያንን ድንቅ ምልክት አደረገ ማለት ግን በእግዚአብሔር መንፈስ እየተመራ ነው ማለት ነው? ያንን ድንቅ ምልክት አደረገ ማለት ግን እግዚአብሔር ነው ማለት ነው? አይደለም። ስለዚህ እንደውም የአውሬው አመጣጥ ምንድን ነው? ምልክቶችን በማድረግ ነው። በሰዎች ፊት ይህንን ሁሉ ታምር ያደርጋል። ከዚያ በኋላ ምን ይለናል ቅዱስ ዮሐንስ አያይዞ? በአውሬውም ፊት ያደርግ ዘንድ ከተሰጡ ምልክቶች የተነሳ በምድር የሚኖሩትን ያስታል። ስለዚህ ወደፊት እንደውም እግዚአብሔር ይከልለን እንጂ ዓለም በሙሉ በክፉ የሚያዘው በምንድን ነው? በተአምራትና በምልክቶች ነው። አሁን ብዙ ሰው ለአምልኮ የተለያዩ ስፍራዎች ይሄዳል፣ ግን በእውነት ለአምልኮ ነው? እግዚአብሔርን ለማምለክ ነው የሚሄደው? ታምራትን ፍለጋ ነው? ታምራትን ፍለጋ የምንሄድ ከሆነ ደግሞ እንጠፋለን። ለእኛ ትልቁ ታምራታችን ምልክታችን ምን እንደሆነ ቅድም ተናግሬያለሁ። ስለዚህ የአውሬው አመጣጥ ራሱ በምንድን ነው? በምልክት ነው። ስለዚህ አሁን ጠያቂያችንን ማስተዋል የሚያስፈልጋቸው ይህንንም መርሐ ግብር የሚከታተሉ ክርስቲያኖች ማወቅ የሚያስፈልጋቸው ነገሮች በቃ ምልክትን እኛ እንፈልግ። ለእኛ ትልቁ ምልክት ትልቁ ታምር የአምላክ ሰው መሆን ነው። ደግመዋለሁ፣ የአምላክ ሰው መሆን ነው። የእመቤታችን የቅድስት ድንግል ማርያም በድንግልና ጸንሶ በድንግልና መውለድ ነው። ይሄ ነው ለእኛ ትልቁ ታምራችን። ለእኛ ትልቁ ታምር ምን እንደሆነ ቅድም በዝርዝር አይተናል። ከዚህ ውጭ ግን ታምራትን ፍለጋ ብለን የምንሄድ ከሆነ እንደውም ጥፋት ነው። መጨረሻ ላይ እኮ ቅዱስ ዮሐንስ ነገረን፣ ምድርን በሙሉ የሚያስተው በምልክት ነው። አሁን ቅድም ወዳልሽው ጥያቄ ልምጣ። በምን እንለየዋለን ነው እንግዲህ። በምን እንለየዋለን የተባለው እኔ አንድ ሰውን ትክክለኛነቱን የማረጋግጠው ወይም ማረጋገጥ ያለብን ተአምር በማድረጉ አይደለም። አንድ ሰው እዚህ ጋር መጥቶ ሙት ሊያስነሳ ይችላል፣ ድውይ ሊፈውስ ይችላል፣ ሽባ ሊተረትር ይችላል፣ ለምጽ ሊያነጻ ይችላል። ያንን ስላደረገ ያንን ማድረጉ የእግዚአብሔር ለመሆኑ ምልክት ነው ማለት አይደለም። ጌታችን በምን እንደምንለያቸው አስተምሮናል። በፍሬያቸው ታውቋቸዋላችሁ ብሎናል። አየሽ፣ አሁን አንድ ሰው የእግዚአብሔር ለመሆኑ በምኑ ነው የምታውቂው? በፍሬው ነው። እዚያ የማቴዎስ ወንጌል ምዕራፍ 7 ላይ ታምራትን እንደሚያደርጉ ጌታችን ከተናገረም በኋላ ምን አለ? በፍሬያቸው ታውቋቸዋላችሁ። ስለዚህ አንድ ሰው ነቢይ ነኝ ቢል፣ ሐዋርያ ነኝ ቢል፣ ታምራት አድራጊ ነኝ ቢል፣ ምንም ነኝ ቢል በምኑ ነው የምናውቀው እኛ? በፍሬው ነው። በፍሬው ማለት ምን ማለት ነው? በሚያፈራው ፍሬ። ሁለት አይነት ፍሬ አለ አይደለም? አንደኛ የስጋ ፍሬ ነው፣ ሁለተኛ የመንፈስ ፍሬ ነው። በዚህ ነው የምንለየው። ለምሳሌ ይህንን ለማወቅ ገላትያ ምዕራፍ 5 ከቁጥር 17 እስከ ቁጥር 19 ጀምሮ እናንብበው። በጣም የሚገርምሽ ነገር ይሄንን እንዳንፈልገው የሚያስገነዝበን አንድ ቃል አለ። የሉቃስ ወንጌል ምዕራፍ 10 ላይ እንግዲህ ይኸውልሽ እግረ መንገዳውን ይሄ ምልክትን መፈለግ ታምራትን መፈለግ ቅድም ምንድን ነው ብለናል? አንደኛ አመንዝራነት ብለናል። ሁለተኛ ደግሞ ምን እንደሚያሳይ ታውቂያለሽ? ምልክትን መፈለግ ታምራትን መፈለግ ገና አለመብሰላችንን ያሳያል። ማለት በአእምሮ አለመብሰላችንን፣ በእምነት አለመጠንከራችንን፣ እምነታችን ገና ጠንካራ አለመሆኑን ያሳያል ምልክትና ታምር መፈለግ። እንደውም አማኝ ሰው ብዙ ታምር አይፈልግም፣ ብዙ ምልክት አይፈልግም። ብዙ ጊዜ ምልክት ታምር ለማን ነው? ለማያምኑ ሰዎች እኮ ነው። ለምናምን ምን ይሰራልናል? ከእግዚአብሔር ጋር እግዚአብሔር መንግስቱን ያወርሰናል ብለን አምነን የለ? ይመጣል፣ በቀኙ ያቆመናል፣ መንግስቱን ያወርሰናል ብለን አምነን የለ? ኃጢአት እንሰራለን። ኃጢአት ሰርተን ኃጢአታችንን ተናዘን ስርየትን እናገኛለን። ከዚህ የበለጠ ምልክተኛ ምን ነው የምንፈልገው? አሁን ወደ ሉቃስ ወንጌል ምዕራፍ 10 ስንመጣ ሐዋርያትን ሁለት ሁለት አድርጎ ላካቸው ጌታችን። የሉቃስ ወንጌል ምዕራፍ 10 ላይ ላካቸውና ሄዱ። ከዚያ በኋላ ገና አሁን ልክ እንደ ምን ነው የሚባለው አፓረንትሺፕ የሚባል አለ አይደል? ወደ ዋናው አገልግሎት ከመግባታቸው በፊት ገና የመንፈስ ቅዱስን ጸጋ ሳይቀበሉ ጌታችን ሁለት ሁለት አድርጎ ይልካቸዋል። ላካቸው
ሄዱና ተአምራትን አደረጉ። ድውያንን ፈወሱ። ሽባዎችን ተረተሩ። ለምጻሞችን አነጹ። ሐዋርያት በዚህ ደስ አላቸው። መጡና ምን አሉት መሰለሽ? ጌታ ሆይ በስምህ አጋንንት ተገዙልን ብለው ደስ ብሏቸው ነገሩት። ጌታችን ምን እንዳላቸው ታውቂያለሽ? ተአምራትን ስላደረጋችሁ ደስ አይበላችሁ። አጋንንትን ስላወጣችሁ ደስ አይበላችሁ። ለምጻሞችን ስላነጻችሁ፣ ጎባጦችን ስላቀናችሁ ደስ አይበላችሁ። ይልቁንም ስማችሁ በሰማያት ስለተጻፈ በዚህ ደስ ይበላችሁ። ስለዚህ እኔና አንቺ እንደ አማኝ ደስ ሊለን የሚገባው በምንድን ነው ማለት ነው? ስማችን በሰማያት ስለተጻፈ ነው። ስማችን በሰማያት የሚጻፈው ደግሞ በምንድን ነው? በፍሬያችን ነው። ለምሳሌ ቅድም የጠቀስኩት ጋር ልሂድ። እዚህ ገላትያ ምዕራፍ 5 ቁጥር 19 ጀምሮ ምን አለ ቅዱስ ጳውሎስ? እንደውም ከቁጥር 17 ጀምሮ እስከ ቁጥር 24 ክርስቲያኖች እንዲያነቡት ጠያቂያችንም እንዲያነቡት መክራለሁ። ምን አለ ከቁጥር 17 ጀምሮ? ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። አንዳንድ ሰዎች እኮ ተአምራት የሚፈልጉት ስለ ስጋ ፍላጎታቸውም ነው። ጌታችን ብዙ ጊዜ ይከላከል ነበር ይህንን አለና፣ ከቶ አትፈጽሙ፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና፣ እነዚህ እርስ በርሳቸው ይቋወማሉ አለና፣ እንግዲህ የምትወዱትን ልታደርጉ ከቶ አትችሉም ይልና፣ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም አለን። ከዚያ በኋላ ምን አለመሰለሽ? የስጋ ስራም የተገለጠ ነው አለ። የስጋ ፍሬ የተገለጠ ነው ይልና፣ የስጋ ስራ ምንድን ነው? ዝሙት አለ፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መጠራጠር፣ መናፍቅነት፣ ዘፋኝነት፣ ሰካራምነት፣ እነዚህ በሙሉ የስጋ ፍሬዎች ናቸው አለና፣ አስቀድሜም እንዳልኩ እንደዚህ ያለውን የሚያደርጉ ሰዎች የእግዚአብሔርን መንግስት አይወርሱ። ስለዚህ አንድ ሰው ታምር እያደረገ ዝሙት ሊፈጽም ይችላል። ታምር እያደረገ በአጋንንት መንፈስ እየተመራ እማይሆን ስራ ሊሰራ ይችላል። ከፍሬው ነው ማወቅ ያለብሽ፣ ታምር ስላደረገ አይደለም። ቀጥሎ ምን አለ ቅዱስ ጳውሎስ? የመንፈስ ፍሬ ግን አለ፣ ይሄን ነው የምፈልገው፣ የመንፈስ ፍሬ ግን ፍቅር፣ አላየሽ? ፍቅር፣ ደስታ፣ መንፈሳዊ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንዲህ ያለውን የሚከለክል ሕግ የለም አለና የክርስቶስ የሆኑቱ እቺነች ቅድም ለጠየቅሽን ጥያቄ ማሰሪያው የክርስቶስ የሆኑቱ አለ ቁጥር 23 ላይ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት ይላል። ምንን? ስጋን፣ የስጋ ፈቃዳቸውን። ይሄ ቅድም የዘረዘራቸው ወደ 15 16 የሚደርሱ የስጋ ፈቃዳት እንዳያይልባቸው ስጋቸውን ከክፉ መሻትና ምኞቱ ጋር ምን አደረጉት? ሰቀሉት። በምንድን ነው የሰቀሉት? በጾም በጸሎት በስግደት ነው። ይህንን የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ጌታችን ምን ብሎ አስተምሯል? ከዚያ ተራራ ወርዶ ምን ብሎ ነበር ያስተማረው? ያንን ሰው ከፈወሰው በኋላ እንዲህ አይነቱ ክፉ ጋኔን ከጾምና ከጸሎት በቀር አይወጣም አላቸው ይላል። ስለዚህ ክፉ አጋንንት የሚወጡት በምንድን ነው? በጾም በጸሎት ነው። እኛ በጎ ፍሬ ልናፈራ የምንችለው የስጋ ፈቃዳችንን መግራት የምንችለው ራሳችንን መግዛት የምንችለው በምንድን ነው? ስንጾም፣ ስንጸልይ፣ ስንሰግድ፣ ለእግዚአብሔር ስንገዛ ነው። ስለዚህ በምንድን ነው የምናውቃቸው? በፍሬያቸው ነው። በፍሬያቸው ነው ለይተናቸው የምናውቃቸው። እና ስለ ተአምራት ሲነሱ እነዚህ ጉዳዮችን ጠያቂያችን በትክክል ቢረዱት ቢገነዘቡት መልካም ነው ብላለሁ። መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን፣ እንግዲህ ለዛሬ በቀረበው ጥያቄ ላይ የተሰጠው ማብራሪያ ይህንን ይመስል ነበር። ጠያቂያችንም ባሉበት ሆነው ምላሽ እንዳገኙ ተስፋ እናደርጋለን። እንግዲህ እናንተም ጥያቄ ካላችሁ ከታች ባያችኋቸው አድራሻዎቻችን ማድረስ ትችላላችሁ። እኛም መምህራን እየጋበዝን ጥያቄዎቻችሁ መልስ እንዲያገኙ እናደርጋለን ማለት ነው። ለቀጣይ በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ቆይታ።